ቤተ መንግስትህን በአመስጋኞች ብቻ ከሞላኸው በደስታ ትሰክራለህ። ስራ ትሰራ ሰክረህ። ቤተ መንግስትህን በነቃፊዎች ብቻ ከሞላኸው በንዴት ታብዳለህ። አብደህም ስራ ትሰራ። የሚጠቅምህ ሁለቱንም የያዘ ወዳጅ ቢኖርህ ነው። በአንድ በኩል የአዳም ልጆች ነን እንላለን። ያ ከሆነ ሁላችን አዳም ከነበረ ቦታ የመጣን መጤንን ማለት ነው። ፌዴራል መንግስቱ በከተማው አስተዳደር፣ በክፍለ ከተማው፣ በወረዳው መካከል እና በህዝቡ መካከል የመልካም አስተዳደር ድልድይ ይሆናሉ ብዬ ገብታል። የምንገናኘው በየአምስት ዓመቱ ወሎ ለማደስ አይሆንም ብዬ አምናለሁ። ለየክልሉ ስናዳርስ ዞኑ፣ ለየዞኑ ስናዳርስ ወረዳው እየጠየቀ አንዘልቆ። ቋንቋው ኦሮምኛ፣ ትውልዱ አማራ፣ ዘሩ ጋፋት፣ የሚኖርበት ስፍራ የይፋት የሆነ ወይም ቋንቋው አማርኛ፣ ትውልዱ አገው፣ ዘሩ ቄዳ፣ መኖሪያ ስፍራ ወረብ የሆነ ብዙ ህዝብ አለ። በድሮ ዘመን ነው ሰውየው ሴትየዋን ይወዳጃትና አንድ ብርና አንድ ገንቦ ጠላ እሰጥሻለሁና ለአንድ ቀን አዳር ከኔ ጋር ደሪ ይላታል። በዚያው ይዋደዱና ብዙ ዘመን ይኖራሉ። እኔ የእምነት ሰው ነኝ። በሁለት ነገሮች ተስፋ አልቆርጥም፣ በእግዚአብሔርና በሀገሬ። አመሰግናለሁ። እግዚአብሔር ይስጥልኝ። ክቡራት እናቶች፣ አባቶች፣ ወንድሞችና እህቶች፣ በኢትዮጵያ ተስፋ የማትቆርጡ የኢትዮጵያ ልጆች፣ የሀገር ልዕልና በሀሳብ ልዕልና የሚመጣ ነው ይባላል። በኢትዮጵያ አኩሪ ታሪኮች የተሰሩበትን ዘመን ዞር ብለን ብንመለከተው የላቁ ሀሳቦች የነበሩበት ዘመን ሆኖ እናገኘዋለን። ወደ ሰማይ የማረግ ሀሳብ ከፍ የማለት ህልም በነበረበት ዘመን የአክሱም ሐውልት ሰማይ ጠቀስ ፎቅ በሚመስል ሁኔታ ተሰርቷል። ነገሮችን በተለየ መልክ ማየት አለብን የሚሉ ሊቃውንት ሲነሱ በዘመነ ላሊበላ ህንፃን ከመሰረት ሳይሆን ከጣራ የሚጀምሩ ውቅር አብያተ ክርስቲያናት ታነጸዋል። እውቀት ዋጋ በሚሰጠው ዘመን ከህንድ እስከ ፖርቹጋል የተጻፉ መጽሐፍት እየተሰበሰቡ ወደ ሀገራችን ቋንቋ ተተርጉመዋል። የጎንደር ሊቃውንት ለሀሳብ ልዕልና ዋጋ በሰጡበት ዘመን ስነ ጽሁፋችን፣ ስነ ስዕላችን፣ ሙዚቃችን፣ ኪነ ህንፃችን፣ ስርዓተ መንግስታችን ተመንድቆ ነበር። ጎንደር የደረሰው ሰው ሁሉ አምሃራ፣ አገው፣ ቅማንት፣ ኦሮሞ፣ ወሎ፣ የጁ፣ ትግራይ፣ ሸዋ፣ ጎጃም፣ ይፋት፣ አድያ፣ ዳውሮ፣ ጓሞ ወዘተ ኢትዮጵያዊ አድርጎ ሞቱን ትንሣኤ አድርጓል። በዚያ ትርምስ ውስጥ የኦሮሞ ታሪክ ይጻፋል። እናዛዥ ሸቴ ትዕይንተ ጎንደርን፣ እናለቃ ተክለ ስላሴ ጢኖ የሱኔ ዜና መዋዕልን፣ የጋሞው ሰው አባ ባህሪ የአጼ ሰርጸ ድንግል ዜና መዋዕልን ይጽፋል። ታሪከ ነገስቶች ይጻፋሉ። አርብቶ አደሮች ዛሬ እንኳን ያላገኙትን ባለርስት ይሆናሉ። ወታደር ይሆናሉ። ቤተ መንግስት ይገነባሉ። ስዕሎች ይሳላሉ። መዝሙሮች መስመር እንዲይዙ ይደረጋሉ። ይተረጎማሉ። ዘፈኖች ይደባለቃሉ። ሁሉም ድርሻውን ባለእጅ፣ ገበሬ፣ ነጋዴ፣ ቄስ፣ ደረሳ፣ ሼህ ወዘተ ይሆናል። ከሁሉ በላይ የእነሱ ስልት ባህሉን ያዋህደዋል። የሀሳብ ልዕልና ወርዶ የጉልበትና የመሳሪያ ልዕልና ቦታውን ሲይዝ ደግሞ አገሪቱ በወርቃማ ዘመን የሰራችውን መልሳ ተፈርሷለች። የኢትዮጵያን ታሪክ ስናጠና በምድር በላይም ከምድር በታችም ታሪካችንን እናገኘዋለን። በደህና ጊዜ የሰራነውን ከምድር በላይ፣ በክፉ ጊዜ ያፈረስነው ከምድር በታች እናገኘዋለን። የሀሳብ ልዕልና ያሸነፈበትን ዘመን ስናየው በዋናነት ሁለት ነገሮች በርትተው እናገኛለን፤ እውቀትና አዋቂ። ኢትዮጵያ ለእውቀት ቦታ በሰጠችበት ዘመን የሀሳብ ልዕልና የሀገሪቱ ልዕልና ማስፈንጠሪያ መሳሪያ ሆኗል። ለብዙ ዘመናት ኢትዮጵያ ውስጥ ከመጽሐፍ ቅዱስ ቀጥሎ ያለውን ቦታ ይዞ የኖረው ክብረ ነገስት መነሻ
ሐሳቡ ጥበብ ፍለጋ የተደረገ ጉዞ ነው። ንግስተ ሳባ ጠቢብን ማክበር ጥበብን ማክበር ነው ትላለች። በዚያ የተነሳ ይመስለኛል ለውቀትና ለአዋቂ የሚሰጠው ቦታ የከበረ ሆኖ በሀገራችን ይኖረው። አብነት ተማሪና የመድረሳ ተማሪው ወላጆቹን ትቶ ይሄድ የነበረው እውቀት ፍለጋ። ማህበረሰቡ ወላጆቹን ትቶ የመጣውን የአብነትና የመድረሳ ተማሪ መግቦ ለወግ ለማድረግ ያበቃው የነበረው ለእውቀት በነበረው ስፍራ። በሀገራችን ከ200,000 በላይ የብራና መጽሐፍት አሉ። ሁሉን ማለት በሚቻል መንገድ ያጻፏቸው ለእውቀት ዋጋ የሚሰጡ ኢትዮጵያውያን ናቸው። ከመጽሐፉ የሚጠቀሙት ሰማያዊ እንጂ ምድራዊ ዋጋ አልነበራቸው። እንደኛ ዘመን እንኳ አስጎብኝተው ገቢ፣ አጥንተው ዶክትሬት፣ ተርጉመው እና አሳትመው ገንዘብ አያገኙበትም ነበር። ካሉበት መጥተው ለብራና አዘጋጁና ጸሐፊው ዋጋ ከፍለው ያጻፉት ግን ወይዛዝርቱ፣ መኳንንቱ፣ መሳፍንቱ፣ ገበሬዎቹ እና ነጋዴዎቹ፣ መነኮሳቱና ካህናቱ ናቸው። የኢትዮጵያ የእስልምና ታሪክን ያየን እንደሆነ በሳውዲ በግብፅና በሊባኖስ ታዋቂ የነበሩት ሊቃውንት ኢትዮጵያውያን የቁርአን መምህራን ነበሩ። ኢትዮጵያውያኑ ወደ እነዚህ አካባቢዎች ሄደው እውቀት ከመቅሰማቸውም በላይ በአካባቢው ከነበሩት የእስልምና ሊቃውንት ልቀውና ተመርጠው ተሰሚና ተከባሪ ሊቃውንት ሆነው ኖረዋል። ለእውቀት ቦታ የተሰጠበት ዘመን ሁለት መልክ ነበረው። ህዝቡ ለእውቀት ቦታ የሰጠበትና ነገስታቱ ለእውቀት ቦታ የሰጡበት ጊዜ። የኢትዮጵያ ህዝብ ለእውቀት ቦታ በመስጠቱ የተነሳ እያሌ የውጭ ሰዎች እውቀታቸውን ይዘው በኢትዮጵያ ውስጥ ተከብረውና ተወደው እንዲኖሩ አድርጓቸዋል። በየትኛውም የኢትዮጵያ ባህል ውስጥ ለአዋቂዎች ቦታ ይሰጣል። መምህራንና ተማሪዎች ይከበራሉ። ለመምህራንና ለተማሪዎች ቦታና ምግብ ይሰጣል። አዋቂዎችን ለመስማት ሰዎች ከቦታ ቦታ ይሄዱ እንደነበረ ተረቶቻችን ይነግሩናል። ለማህበረሰቡ ጥበብ የሚያስተምሩና የጥበብን መንገድ የሚመሩ ሊቃውንት እንደነበሩ አፈታሪኮቻችን በብዛት ተረጉልናል። በኋላ ዘመን ነገር ሲበላሽ አዋቂ ማለት ጠንቋይ ማለት እየመሰለ መጣ እንጂ ልክ እንደ ግሪኮች በፍልስፍናቸው የሚታወቁ ለህዝቡ እውቀት የሚያካፍሩና ነገሮችን በተለየ መንገድ የሚያዩ የማህበረሰብ ሊቃውንት መጠሪያ ነበር። እነዚህ ሰዎች አያርሱም፣ እያረሱም፣ እየነገዱም ወይም የቤተ ክህነትና የመድረሳ ትምህርት እየተማሩና እያስተማሩ ሊሆኑ ይችላሉ። ግን የሚጠቀስና የሚያስደንቅ አብርሆት ነበራቸው። ጨዋ ህዝብ በዚህ ሁሉ ትርምስ ውስጥ ከልክ ያለፈ ህገወጥነትና ክፋት ውስጥ የማይወድቅ ህዝብ ያገኘ ነው። እውቀት ወዳጅና አዋቂ ሰሚ ህዝብ ስላለን ነው። በዚህ ዘመን የመጡ ፖለቲከኞችና ፖለቲከኛ ነን ባዮች ህዝቡን ለማለያየት ብቻ ሳይሆን ለማጨካከል ተንኮላቸውን እስከ ጥፍጣፊው ድረስ ተጠቅመዋል። አቅም የሌለው ሰው ጸንቶ የቆመን ነገር ሲገፋው ባይሄድም መነቃነቁ አይቀርም። ዛሬም የኢትዮጵያ ህዝብ በክፋት አምራቾች ተነቀነቀ እንጂ ተገፍቶ የሚፈለግበት ቦታ ድረስ አልሄደም። የዚህ አንዱ ምክንያት በእውቀት ሲመራ የኖረ ህዝብ ስላተረፈ ነው። ነገስታቱ እውቀት ወዳጅ በሚሆኑበት ዘመን በአካባቢያቸው አዋቂዎችን ይሰበስባሉ፣ ከአዋቂዎች ጋር ይማከራሉ። የአዋቂዎችን ምክር ብቻ ሳይሆን የአዋቂዎችን ተቃውሞ በአክብሮት ይቀበላሉ። ባዲያም ሰገድ እያሱና በሊቁ ክፍለ ዮሐንስ መካከል እንደነበረው አይነት ግንኙነት በአጼ ዘርዓ ያዕቆብ ዘመን የነበረው የክብራን ገብርኤሉ ሊቅ ርቱዐ ሃይማኖት እንዲህ ብሎ ነበር። ንጉሥ ወይ የምደግፍህ ስለምወድህ ነው፣ የምገስጽህም ስለምወድህ ነው፣ የማመሰግንህ ስለምወድህ ነው፣ የምነቅፍህም ስለምወድህ ነው። ቤተ መንግስትህን በአመስጋኞች ብቻ ከሞላኸው በደስታ ትሰክራለህ፣ ስራ ትሰራም ሰክረህ። ቤተ መንግስትህን በነቃፊዎች ብቻ ከሞላኸው በንዴት ታብዳለህ፣ አብደህም ስራ ትሰራ። የሚጠቅምህ ሁለቱንም የያዘ ወዳጅ ቢኖርህ ነው ብሎት ነበር። ታላቁ ንጉሥ ዘርዓ ያዕቆብ ከዚያ ሁሉ ትጋቱና ብርታቱ ሁሉ ይህንን የርቱዐ ሃይማኖት ምክር አለመቀበሉ ሳይጎዳው ወደ ምርጫ የመግባት ሀሳብ ሲመጣ እነዚህ ሁሉ በአይምሮ የነበሩ የምወዳደረው ድር ስለመጣልኝ ነው ወይስ አስፈላጊ ስለሆነ ነው?
የሚለውን ለመመለስ ብዙ ቀናት ከራሴ ጋር ተከራክሬያለሁ። እኔ በመኖሬ ሊሰራ የሚችል ምን ነገር አለ እየጠየቅኩ ምን ነገር ጨምራለሁ እየጠየቅኩ በመጨረሻ የደረስኩበትን ልንገራችሁ። ከነባር ሀገራዊ እውቀቶች የተቀዱ ኢትዮጵያዊ ሀሳቦች በፖሊሲዎቻችን፣ በህጎቻችን፣ በአሰራሮቻችን ውስጥ ቦታ ሊያገኙ ይገባል ብዬ አስባለሁ። ይህንንም በጻፍኳቸው ጽሁፎች፣ ባቀረብኳቸው ንግግሮች፣ ከተለያዩ አካላት ጋር ባደረግኳቸው ውይይቶች ውስጥ በተደጋጋሚ አንስቻለሁ። ይቺ ሀገር የተሰራችባቸው ንጥረ ነገሮች አሉ። እነዚህ ንጥረ ነገሮች ከእምነት ከባህልና ከትውፊት የተቀዱ ናቸው። አንዳንዶቹ ተጽፈዋል፣ ሌሎቹ በቃል ይተላለፋሉ። አንዳንዶቹ ታውቀዋል፣ ሌሎቹ አይታወቁም። እነዚህ ኢትዮጵያ ውስጥ ተሰርተው ኢትዮጵያ ውስጥ ኖረው ኢትዮጵያውያንን አንድ አድርገው ኢትዮጵያን እንደ ሀገር ሰርተው ኢትዮጵያ በነፃነትና በአሸናፊነት እንድትኖር ያደረጉ ሀሳቦች ቦታ ያስፈልጋቸዋል ብዬ አስባለሁ። ድምፅ ለሌላቸው ሰዎች ብቻ ሳይሆን ድምፅ ለሌላቸው ኢትዮጵያዊ ሀሳቦች ድምፅ መሆን ያስፈልጋል ብዬ አመንኩ። የኢትዮጵያ መንግስት ከኢትዮጵያውያን እምነት፣ ባህል፣ ትውፊት በሚቀዱ ሀሳቦች ሊጠበቅ ይገባል ብያም። አሁን የገጠመንን ፈተና ድል መንሳት የምንችለው ከምዕራብ ወይም ከምስራቅ ብቻ በምናመጣቸው መፍትሄዎች አይደለም። ኢትዮጵያውያን የኖርንባቸውን ወረዎች ገምግመን እኛው ለእኛው በሰራናቸው መፍትሄዎች መጠቀም አለብን። እነዚህ በታሪኮቻችን፣ በተረቶቻችን፣ በግጥሞቻችን፣ በባህላዊ ትምህርቶቻችን፣ በአካባቢያዊ የፍርድ ስርዓቶቻችን፣ በሃይማኖት ትምህርቶቻችን፣ በነባር ጥበቦቻችን ውስጥ የሚገኙ ሀሳቦች የፓርላማ ወንበር ሊያገኙ ይገባል ብዬ አምናለሁ። የኔም ሚና እነዚህን ሀሳቦች መወከል ነው። የትኛውም ፓርቲ ሀሳብ ያቅርብ፣ የትኛውም ህግ ይውጣ፣ ርቷዊነትን መጠበቁን መከታተል፣ እንዲጠብቅ መገፋፋት ዋናው ጉዳይ ነው። ኢትዮጵያዊ እውቀትና ኢትዮጵያዊ አዋቂ በኢትዮጵያ ጉዞ ውስጥ ተገቢውን ቦታ እንዲያገኝ መግፋት የኔ ስራ ነው። ኢትዮጵያዊነት በርቱዓዊነት ስል ይህን ማለት ነው። ርቱዓዊነት አንድ ህግ ከቀጥተኛነቱ የተነሳ ያለበትን ባህሪያዊ ክፍተት በልባምነት አሟልቶና ደካማ ጎኑን በህሊና ሚዛን አቃንቶ በአግባቡ ለመበየን ለመወሰንና ለማስፈጸም የሚያስችል የፍትሐዊነት ሞራላዊ መርህ ነው። ርቱዓዊነት አመራርን፣ ውሳኔንና አሰራርን ያላንዳች አድልዎና መድሎ በሰላ ሁኔታ የማከናወን የፍትሐዊነት ሞራላዊ ልዕልናና የህሊና ሰናይት ነው። እኩልነትና ነፃነትን ለሁሉም ለእያንዳንዱ በእውነትና በምላት የሚያጎናጽፍ ነው። ርቱዓዊነት ኢትዮጵያውያን ሐሰትና ግፍ የሌለበትን የቀናና የተስተካከለ የፖለቲካ አመራርን፣ የህዝብ አስተዳደርን፣ የማህበረሰብ ልማትን፣ የተቋም አሰራርንና የዳኝነት ስርዓትን በርቱዓዊነት ይቀዳጃሉ። ለዚህ ነው ኢትዮጵያዊነት በርቱዓዊነት ያለው። ርቱዓዊነት ዓለም ሊያሳካ የከበደውን ወንድማማችነት በተጨባጭ ለማሳካት የሚቻልበት የአእምሮና የልብ መንገድ ነው። እኩልነትና ነፃነት የተሟሉ የሚሆኑት ወንድማማችነት ሲከበር ነው። ወንድማማችነት ደግሞ ያለ ርቱዓዊነት አይሰፍንም። ርቱዓዊነት ከህግም በላይ በእውነት በእምነትና በሞራል ልኬት ስለሌላው ማሰብና በጎ ሌላው በጎ ሲሉ መስዋዕት መቀበልን የሚመለከት ነው። ታላቁ ሊቅ አበራ ጀንበሬ ርትን ካብራሩ በኋላ በርት ከተሰጡ ብይኖች መካከል አንዱን እንዲህ ይጠቅሳል። በድሮ ዘመን ነው። ሰውየው ሴትየዋን ይወዳጃትና አንድ ብርና አንድ ገንቦ ጠላ እሰጥሻለሁና ለአንድ ቀን አዳር ከኔ ጋር ደሪ ይላታል። በዚያው ይዋደዱና ብዙ ዘመን ይኖራሉ። የጋብቻ ውል ግን አልነበራቸው። ሀብት ያፈራሉ፣ ቤት ያቆማሉ። በመካከል ግን ጠብ ይነሳና ሰውየው ውጭልኝ፣ ሰማንያም የለሽም፣ ውልም የለሽም፣ ሚስቴም አይደለሽም ብሎ ያባራታል። እሷም ወደ ዳኛው ሄዳ ቤት ትላለች። ዳኛው ወዳለሽ ይላል። የላት ሚስት ሆና ለመቆጠር በህጉ የሚያስችላት ነገር ያኔ አልነበረም። ነገር ግን እንደ ሚስት ሆና መኖሯ ይታወቃል። ዳኛው ለዚህ ነገር ርቱዓዊነት እንጂ ህጋዊነት እንደማያዋጣ ተገነዘበ። በአንድ ቀን አዳር ስንት ልትከፍላት ነበር የተዋዋልካት? አንድ ብርና አንድ ገንቦ ጠላ አለ ሰውዬው። ስንት አመት ኖራችሁ? 7 አመት። በጣም ጥሩ።
ሰባት አመት በ365 ቀን ተባስቶ ለእያንዳንዱ ቀን አንድ ብርና አንድ ገንቦ ጠላ ክፈል። አጼ ቴዎድሮስ ጎጃም ሞጣ መጥተው ተዋግተው የምንትዋብን አባት ባልና ወንድሞች ገለዋል። እርሷም የሰላች ባለቅኔ ናት። እየተከተለች አንድ እግር በርበሬ መንቀላቅቷችሁ አቃጥሎ ለብልቦ አንዶ ፈጃችሁ አለች። በዘመኑ ንጉሥን መሳደብ እስከ ሞት ያደርሳል። ተከሳ በዙፋን ችሎት ቀረበች። ተቺዎቹ ትሙት ብለው ፈረዱ። እንደ ህጉ እንዳሰራሩ እንደዚህ አለ፣ ወይም በእኛ ዘመን እንደ መመሪያው እንደተሰጠው አቅጣጫ እንደዚህ አለ። ንጉሥ ቴዎድሮስ ግን ተዋታ አባቷ ባሏ ወንድሞቿን ገድይባት ታዲያ ልታመሰግን ይኖሯል? እንዲያውም ቀለብ ስፈሩላት አሉ። ንጉሱን እየተከተለች እየገጠመች አንዴ ስትወቅሳቸው አንዴ ስታመሰግናቸው ኖረች። እስከ መቅደላ ተከተላቸው። ገደልንም እንዳይሉ ሙተው አገኛቸው፣ ማረግንም እንዳይሉ ሰው የለም እጃቸው የሚለውን ታሪካዊ ግጥም ያተረፈች ስላቸው እሷን ያመታ። ዛሬ በምኖርባት ኢትዮጵያ እንዲህ ያሉ የመሪዎችና የተመሪዎች ህሊና ሰዋዊ ዜግነት እንደ ሊጋባው በየነ ትክክል አይደለም የምንለውን መታገል፣ የሀገር ጉዳይ ሲሆን ግን ቂምና በቀልን ግፍ አርጎ ትቶ ከትናንት የዛሬን ከዛሬም የነገን አርቆ ተመልክቶ ለሀገር ለመሞት ከግዞት አስፈቅዶ መምጣት ነው። ኢትዮጵያዊነት በርቱዓዊነት መታየት አለበት። ርቱዓዊነት ለክፉዓን የምናዝንበት፣ ለተበደሉ የምንክስበት፣ ወደኋላ የቀሩትን በተለየ ትግል ወደፊት የምናመጣበት፣ ጉድለታችንን የምንሞላበት መንገድ ነው። ርቱዓዊነት ህግጋት፣ ታሪካዊ ኩነቶች፣ አሰራሮች፣ ውሳኔዎች ሊያሟሉት ያልቻሉትን ፍትህ የሚያሟላ የማሟያ መንገዱ ህግ ከቀየደው ግራ ቀኝ ወጥቶ በሊና ዳኝነት ላይ ተመስርቶ በክርክር ብቻ ሳይሆን በምክክር ጭምር ነባራዊ ባህላችንና አሰራራችንን ጭምር በመጠቀም በልሂቃን ብቻ ሳይሆን በሀገር ሽማግሌዎች ሀገራዊ ብያኔ መስጠት። ኢትዮጵያዊነትም ከጨቋኝ ተጨቋኝ፣ ከገዢ ተገዢ፣ ከነባር መጤ ከወራሪ ተወራሪ ትርክት ማላቀቅ ያስፈልጋል። ርቱዓዊነት የሚያስፈልገው ለዚህ ነው። የሆኑትን ነገሮች በክስተትነት ብቻ ሳይሆን ለምን ሆኑ፣ በዚያ ወቅት ህዝቡ እንዴት ያስብ ነበር፣ ህዝብ እንዴት ይኖር ነበር፣ በችግሮች ውስጥ ህዝቡ በአንድነትና በተግባቦት እንዴት አለፈ የሚሉት ጭምር ማየት ያስፈልጋል። ኢትዮጵያውያን የተገናዘቡ መሆናቸውን ለማየት ያስችላል ርቱዓዊነት። የተገናዘቡ ማለት አንዱ የሌላውን የወረሰ አንዱ ሌላውን የሆነ ህዝብ ማለት ነው። ዛሬን የሚናገረው ቋንቋና በሚኖርበት አካባቢ ብቻ ኢትዮጵያውያን መበየን ርቱዓዊ አይሆንም፣ የተሳሳተ ብያኔ ላይ ያደርሳል። ኢትዮጵያ ውስጥ ሁለት አይነት ህዝቦች አሉ። በሌሎች ህዝቦች ተውጠው ዛሬ በስም የማናገኛቸው ከሌሎች ህዝቦች ጋር ተገናዝበው ዛሬ የያዙትን መልክ የያዙ፣ አንድ በኩል ዛሬ በአካል የማናገኛቸው ባህላቸውን፣ ቋንቋቸውን፣ ታሪካቸውን አውርሰው የሄዱ ህዝቦች አሉ። እኛ እነሱም ነን። በሌላ በኩል ከሌላው ህዝብ ጋር ተዋርሰው ዛሬ ባሉት መልክ ያሉ አሉ። እኛም እነሱም ነን። ለዚህ ነው ኢትዮጵያውያን ማንነታችን እንደ ሽንኩርት ንብርብር ነው የሚባለው። ቋንቋው ኦሮምኛ፣ ትውልዱ አማራ፣ ዘሩ ጋፋት፣ የሚኖርበት ስፍራ የይፋት የሆነ ወይም ቋንቋው አማርኛ፣ ትውልዱ አገሩ፣ ዘሩ ቄዳ፣ መኖሪያ ስፍራ ወረብ የሆነ ብዙ ህዝብ አለ። ይህን ዛሬ በወጡት ህግጋት የብሔር ምደባና ክልሎች ብቻ ማየት አይቻልም። ርቱዓዊነት ያስፈልገዋል። በአንድ በኩል የአዳም ልጆች ነን እንላለን። ያ ከሆነ ሁላችን አዳም ከነበረ ቦታ የመጣን መጤ ነን ማለት ነው። ደግሞ በሌላ በኩል የሉሲ ልጆች ነን እንላለን። ያ ከሆነ ሁላችንም ከስምጥ ሸለቆ ከአፋር የፈለስን ፈላሾች ነን ማለት ነው። ርቱዓዊነት ባለመስፈኑ ሁሉም ለወገኑና አሁን ለተወለደበት ብቻ የሚቆረቆርበት አካሄድ ፈጥረን፣ ሌላው እርሱ መሆኑን ረስቶታል። አባቶችና እናቶቹ በንግድ በሃይማኖት ተሳላሚነትና በትምህርት በቸነፈር ምክንያት በሚመጣ ስደት በጦርነት ምክንያት በሚፈጠር ንቅናቄ አያት ቅድመ አያቶቹ ከትውልድ ስፍራቸው ወጥተው እንደሰፈሩ ትውልዱ ረስቶታል። በሄዱበት ለምደው ወይ ቋንቋቸውና ባህላቸውን አስፍነው ወይ የሄዱበትን ተቀብለው ወይ ሁለቱንም አዋህደው ኖረዋል። የአሁኑ ዘመን የህዝብ ብያኔያችን ይህን ዘንግቶታል።
ሌላው ቆርጦ እኮ የኢኮኖሚ ተጠቃሚነቱን እንኳን በርቶይነት ካላየ ነው የተሟላ ልማት ሊኖር አይችልም። ሁሉንም በኢትዮጵያ አካባቢ እንደራሳችን አካባቢ አይተን ካልተነሳን የኢኮኖሚ ስርጭቱ እንደ ጠበል የማዳረስ አካሄድ ነው የሚሆነው። ሁሉም ቦታ ፋብሪካ፣ ሁሉም ቦታ ዩኒቨርሲቲ፣ ሁሉም ቦታ ባንክ፣ ሁሉም ቦታ ኢንዱስትሪ ፓርክ፣ ሁሉም ቦታ አውሮፕላን ማረፊያ እንሰራጭ አይገባም። ለየክልሉ ስናዳረስ ዞኑ፣ ለየዞኑ ስናዳረስ ወረዳው እየጠየቀ አንዘልቆ ይህ ብዙ ጊዜ የሚመጣው ተጠቃሚነትን በአካባቢ ደረጃ ብቻ ከመተመንና ከፉክክር ነው። የባሌውን እርሻ የመቀሌው፣ የጅጅጋውን ፋብሪካ የወለጋው፣ የአንኮበሩን መንገድ የዳውረው የኔ ነው ካላለ የኢኮኖሚ እድገት ሳይሆን የኢኮኖሚ መረጨት ይመጣል። የመመልከቻ መነጽራችን ለኢትዮጵያ የት ቦታ ምን ያስፈልጋታል እንደሚለው ሩትዋዊ አስተሳሰብ መቀየር አለበት። ይህ ደግሞ ኢትዮጵያውያን የትም ቦታ ሄደው ከመስራትና ከመኖር መብት ጋር አብሮ የተያዘ ነው። ያለንን ውሱን ሀብት በቁጠባና እጅግ አስፈላጊና አዋጭ በሆነ ቦታ ላይ ካላዋል ነው ተደራሽነትን እንጂ ተጠቃሚነትን አናስፍም። ተደራሽነት ሁሉም ቦታ ፋብሪካ መትከል ነው። ተጠቃሚነት ግን ለሁሉም ፋብሪካዎች በቂ ኤሌክትሪክ ኃይል፣ የውጭ ምንዛሬ፣ መሰረተ ልማት፣ የሰለጠነ የሰው ኃይል፣ በቂ ጥሬ ዕቃ ማቅረብ መቻል። በተደራሽነትና በተጠቃሚነት መካከል ያለው ሚዛን የሚያስጠብቀው ሩታዊነት ነው። ለዚህ አካሄድ አካባቢያዊነት ኢትዮጵያዊነትን ሳይከፋፍለውና ሳይነጣጥለው፣ ኢትዮጵያዊነት አካባቢያዊነትን ሳይጨፈልቀውና ህልውናውን ሳይነሳው የሚገናዘቡበትን ሩታዊ መንገድ መተለም ያስፈልጋል። ኢትዮጵያዊነት ልዩ ልዩ አካላት ያሉት ሰውነት ነው። አካላቱ ልዩ ልዩ ብቻ ሳይሆኑ ብዙ ናቸው። አንዳቸው ከሌላቸው በመልክ፣ በአሰራር፣ በጠባይ፣ በፍላጎት፣ በአቀማመጥ ይለያያሉ። ግን ሁሉም ተግባብተው ተዛምደውና ተገናዝበው ይኖራሉ። ሰውነት ህመም የሚገጥመው የሰውነት ክፍሎች ተናበው መስራት ሲያቅታቸው ነው። የአንዱ ሰውነት ክፍል ህመም የሁሉም ሆኖ ነው ተያይዘው ሐኪም ቤት የሚሄዱት። እስካሁን እግር ታሞ ብቻውን ሐኪም ቤት ሄዶ እኔ አላየሁትም። እግር ሮጦ ያመጣው ሜዳሊያ አንገት ሲያጠልቀው ለሌላ ክልል ተሰጠ ብሎ ሰልፍ ይወጣ እግር አልገጠመኝም። ልብ አፍቅሮ ለተገኘ ትዳር ጣት የወርቅ ቀለበቱን ሲቀዳጅ ማን በታገደው ማን ይጠቀማል ያለ ልብ እስከዛሬ ሩታዊነት ይሄ ነው። የተለየ የፖለቲካ ፕሮግራምና ስትራቴጂ የለኝም። በሀገር ደረጃ ኢትዮጵያዊነትን በሩታዊነት ለማስፈን ፓርቲዎች እንዲሰሩ፣ ሀሳቦቻቸውንም በዚህ መልክ እንዲያዩ፣ ፖሊሲዎችንና ህጎችንም በዚህ መልኩ እንዲቀርጹ ገፋፋል። ለኢትዮጵያ ሞራላዊ፣ ባህላዊ፣ ታሪካዊና ትውፊታዊ ሀሳቦች ተገቢ ቦታ እንዲኖራቸውም አቀነቅናለሁ። በአካባቢ ደረጃ ደግሞ ከዚህ በፊት ባልተለመደ መንገድ ምርጫ ክልሉ ጽህፈት ቤት በመክፈት የህብረተሰቡን ችግሮች በመቀበል ከሚመለከታቸው ጋር ሆኜ ለመፍታት እሞክራለሁ። በየተወሰነ ጊዜ ከምርጫ ክልሉ ህዝብ ጋር በመነጋገር በአካባቢያዊና ሀገራዊ ጉዳዮች ላይ እንመክራለን። የሚመለከታቸውን የመንግስት አካላት፣ ተጽዕኖ ፈጣሪ ግለሰቦችን፣ መንግስታዊ ያልሆኑ ተቋማትን፣ ባለሀብቶችን፣ የሃይማኖት ተቋማትን፣ ወጣቶችና ሌሎችን በማስተባበር የምርጫ ወረዳውን ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ችግሮች ለመፍታት እንሞክራለን። በፌዴራል መንግስቱ፣ በከተማው አስተዳደር፣ በክፍለ ከተማው፣ በወረዳው መካከል እና በህዝቡ መካከል የመልካም አስተዳደር ድልድይ ይሆናሉ ብዬ ገምታለሁ። የምንገናኘው በየአምስት ዓመቱ ቦርዶ ለማደስ አይሆንም ብዬም አምናለሁ። መፍራት ያለብን ፈጣሪን፣ ህሊናንና እውነትን ብቻ ነው ብዬ አምናለሁ። መናገር ባለብኝ ጊዜ እናገራለሁ። መስራት ባለብኝ ጊዜ እሰራለሁ። ዝም ማለት ባለብኝ ጊዜ ዝም እላለሁ። ወሳኙ የሶስቱ ትክክለኛ ጊዜ ከማወቁ ላይ ነው። ሁሉም በንግግር፣ ሁሉም በስራ፣ ሁሉም በዝምታ አይፈታም። እኔን ስትመርጡ እነዚህን ሀሳቦች እየመረጣችሁ ነው። የኢትዮጵያ ምርጫ ፉክክርን ብቻ ሳይሆን ትብብርንም ይፈልጋል ብዬ አምናለሁ። ከአንዳንድ ታላላቅ ኢትዮጵያውያን ጋር ባልፎካከር ያልኩት ለዚህ ነው። ምርጫ በፉክክር ህግ ብቻ ከተመራ የተሻሉ ሀሳቦች የሚወድቅበት እድልም አለ። ምርጫ ከህግም በላይ በርቱዓዊነት መታየት አለበት።
ፓርላማው ሁሉም አይነት ሐሳቦች ተወክለውበት የአሪዮስ ፋጎስ ክርክር የሚሰማበት እንዲሆን ምኞቴ ነው። መሸነፍ ያለበት እንጂ መወገድ ያለበት ሐሳብ የለም። ለምርጫ ሂደቱ ከኔ በላይ የምትደክሙ በገንዘባችሁና በጊዜያችሁ የምትበረቱ ለቢሮ የምንጠቀምበትን ህንፃ በነፃ የሰጣችሁን ቅስቀሳውን ራሳችሁ የምትመረጡ ያህል የምትሾሩበት ከመላው ዓለም ትብብራችሁና ድጋፋችሁን ላሳያችሁን ሁሉ ዋጋችሁን ፈጣሪ ይክፈላችሁ። ይህን አዳራሽ የፈቀዳችሁልን የካፒታል ሆቴል ባለቤትና ሰራተኞችን የቅንነታችሁ ማሳያ በመሆኑ ትመሰግናላችሁ። እኔ የእምነት ሰው ነኝ። በሁለት ነገሮች ተስፋ ቆርጥ በእግዚአብሔርና በሀገሬ። እንደ አጥቢያ ወከብ አብርተው እንደ ጉንዳን ተባብረው